አመሰግናለሁ ምር የማረንም ሰጣለሁ የፈንቅል ትግራይ ወጣቶች እንቅስቃሴ ሊቀመንበር ነው በመጀመሪያ ፈንቅል የተባለው የወጣቶች እንቅስቃሴን እነማን መሰረቱት እንዲመሰረትስ መነሻ የሆነው ምክንያት ምንድነው የሚለውን እስቲ አብራሩልን እንግዲህ ፈንቅል የተመሰረተው ከሁለትና ሶስት አመታት በፊት በማረሚያ ቤት በነበር ጓደኞች ማለትም ውሃት በሰላማዊ መንገድ ስንታገል ወደ ማረሚያ ቤት የወረወረን ጓደኞች 2007-2008 ዓመተ ምህረት እስር ቤት ላይ ሆነን ኢትዮጵያ ላይ የነበሩ የወጣቶች አደረጃጀት እንደተመጣጣኑና ቅርበት እንዳል በዚህ አይነት እንቅስቃሴ ያስፈልጋል ብለን እሳቤ ፈንቅል ብለን ተነስተናል ማለት ነው። ኋላ ላይ ግን በየፊናችን ታወጣ በዚህ ሀገር ቤት የቀረ ደግሞ ቀረ። መጨረሻ ላይ ከስምንት ወራት በፊት በማህበራዊ ሚዲያ በማሰባሰብ ፈንቅል የተሰኘው የወጣቶች እንቅስቃሴ መስርተናል ማለት ነው። እንግዲህ ለመመሰረት ዋና ምክንያት የሆነው በትግራይ ውስጥ ያለው የህወሓት አፈናዊ አገዛዝ ነው። እንደምታውቀው የትግራይ ህዝብ ለዲሞክራሲ፣ ለፍትህ፣ ለነጻነት ብሎ 60 ሺህ ልጆችን ገብሯል። 120 ሺህ ልጆችን ደግሞ አካል ጉዳተኛ አድርጓል። ይሁን እንጂ በ30 ዓመታት የህወሓት አገዛዝ ውስጥ የትግራይ ህዝብ ትግል በቅጭት የቡድን ስብስብ ተጠልፏል። የትግራይ ህዝብ ዲሞክራሲ አላገኘም። የትግራይ ህዝብ ብዙ ጥያቄዎች አሉ። እነዚህ ጥያቄዎች ስላልተመለሱ እነዚያ ጥያቄዎች ለመመለስ ደግሞ በሰላማዊ መንገድ የሚደረገው ትግል ውጤታማ ስላልሆነ ልክ ኢትዮጵያ እንደተባረረው እንደተወገደው አይነት እንቅስቃሴ ለትግራይ ያስፈልጋል ብለን ፈንቅልን መስርተናል ማለት ነው። እንቅስቃሴው በትግራይ ክልል ውስጥ የሚፈለገውን ለውጥ እውን ለማድረግ በዋነኝነት የሚጠቀምባቸው የትግል ስልቶች ምን አይነት ናቸው? እንግዲህ እኛ የትግል ስልት የምንጠቀመው እንግዲህ ሰላማዊ ትግል ሆነ የፊዚካል ቫዮለንስ የሚባል አይነት ህዝባዊ እንቢተኝነት ማነሳሳት፣ የስራ አድማ ማድረግ፣ የህወሓት የታችኛው መዋቅር ከከፍተኛው የህወሓት አመራር ላይ ግንኙነት በመበጣጠስ ከህወሓት ትዕዛዝ እንዲያፈነግጥ በማድረግ በአጠቃላይ ግን በወጣቶች የተደራጀ ኃይል ህዝባዊ እንቢተኝነትን በመፍጠር በህወሓት ላይ ጫና በመፍጠር መንገድን በመዝጋት የስራ አድማ በማድረግ ህወሓትን ይወገዳል ብለን ነው እንደ ስልት የያዝነው። በዚህም በትግራይ ተመክሮ የማያውቅ ውጤታማ ስራዎችን ሰርተናል። ከተመሰረተ ለምሳሌ ሽረ መሐንሳ ላይ ለዘጠኝ ቀን ያክል መንገድ አዘግተናል። ወቆራዊት፣ ወልቃይት ላይ በቅርቡ ደግሞ ወጅራት። ስለዚህ እነዚህ አይነት ትግል አካሄዶች በጣም ውጤታማ የሆኑ ብለን ስላሰብና በኢትዮጵያ ውጤታማ ሆነው 27 ዓመታትን ሲገዛ የነበረ ህወሓት ከአራት ኪሎ አሽቀንጥሮ የጣለ አይነት የትግል አካሄድ ስለሆነ በዚህ በኩል ነው ውጤታማ የሚሆን ብለን እያካሄድ እንገኛለን ማለት ነው። ዋነኛ እንቅስቃሴያችሁ ማህበራዊ መገናኛዎች ላይ ብቻ መሆኑን የተመለከቱ የፈንቅልን እንቅስቃሴ ውጤታማነት ይጠራጠራሉ። እርስዎ የሚሉትን ለውጥ ለማምጣት የሚያስችል የህዝብ ድጋፍ በክልል ውስጥ አለን ብላችሁ ታስባላችሁ ወይ? ቀደም ብሎ የተደረጉ እንቅስቃሴዎችንስ በእርግጥ የእናንተው እንቅስቃሴ ነበር ወይ ያስተባበራቸው? እሺ፣ አመሰግናለሁ። እንግዲህ እንደዛ የሚሉ በማህበራዊ ሚዲያ ብቻ ናቸው የሚሉት እነማን መሆናቸው ይታወቃል። ህወሓትና የህወሓት ዲጂታል ወያኔ ተብሎ በሚጠራ በፌስቡክ ላይ ነው። እንግዲህ እኛ በማህበራዊ ሚዲያ ብቻ ከሆነ ለምን ህወሓት ተጨነቀ? ጠዋትና ማታ እኮ አሁን ህወሓት የሚያወራው ስለ ፈንቅል ነው። ጠዋትና ማታ በሳምንት ሁለት ጊዜ የሚያወጣው መግለጫ ስለ ፈንቅል ነው። ስለዚህ እኛ በህዝብ ገብተን መሬት ላይ ወርደን እየሰራ መሆኑን አንዱ ማሳያ ህወሓት ምን ያክል እንደሚፈራና ደጋግሞ ስለ ፈንቅል ማውራት ነው። ይህ ብቻ ሳይሆን አሁን በትግራይ ውስጥ ሁለትና ሶስት ነው የተገኙ ወጣቶች ፈንቅል ናቸው ተብሎ ማፈርና ማሰንድ ተጀምሯል። ስለዚህ የሚያሳየው ምንድን ነው? ፈንቅል ምን ያክል የህዝቡ ተቀባይነት እንዳለውና በእርግጠኝነትም ከማህበራዊ ሚዲያ ወጥተው በተግባር ላይ እየታገለ መሆኑን አንዱን ማሳያ ነው የሚል ሀሳብ ነው ያለን። አቶ ይማነህ፣ የትግራይ ብሔራዊ ክልል መንግስት የፌዴራሉ አስተዳደር በክልሌ ውስጥ ሰላም እንዳይኖር እየሰራ ነው ሲል ይወቅሳል። የህወሓት ደጋፊ የሆኑ አንዳንድ ጦማሪያን ደግሞ ፈንቅልም በፌደራል መንግስቱ ድጋፍ የሚደረግለት ጸረ ሰላም ቡድን ነው ሲሉ ይወቅሳሉ። በዚህ ላይ ምን አስተያየት አለዎት? እንግዲህ የህወሓት የነበረ ልክፍት ወይም ደግሞ ሱስ ምንድን ነው? ህወሓትን የተቃወመ ማንኛውም ኃይል ጸረ ሰላም ኃይል ነው፣ አሸባሪ ነው ብሎ ታርጋ በመለጠፍ ይታወቃል። በ27 ዓመታት ታሪክ ያሳያል። ዛሬ ኢትዮጵያ ላይ ገብተው በሰላማዊ መንገድ እየታገሉ ያሉ አንዳንድ የፖለቲካ ድርጅቶች እንኳን ብናይ በፓርላማ ሳይቀር አሸባሪ ናቸው፣ ጸረ ሰላም ኃይል ናቸው ብሎ በፓርላማ ያስወሰናቸው ድርጅቶች ናቸው። ስለዚህ እኛም በሻዕቢያ ይደገፋሉ፣ በግብጽ ይደገፋሉ፣ በፌዴራል መንግስት ይደገፋሉ የሚል ወሬዎች ይነዛል። ይህ ብቻ ሳይሆን 450 ሚሊዮን ብር ከፌዴራል መንግስት ተቀብሎ ትግራይን ለማበጣበጥ የሚሰራ ብሎ እስከ ድምፅ ወያነ ትግራይ ቴሌቪዥን እንዲሁም ቲኤምኤች የሚባል ሚዲያ በቅርቡ ዘግበውታል።
ግን እኛ ከማንም ጋር ግንኙነት የለንም። እኛ የምናገኘው ሁሉም ድጋፍ የሚደረግልን ከኢትዮጵያውያን ህዝብ ነው። ለምን ኢትዮጵያውያን የጋራ ጠላታቸው አንድ እንደሆነ ያቃሉ። እኛም ያስረዳን ነው። ይህ የኢትዮጵያ ጠላት ኢትዮጵያ አንድ እንዳትሆን ከኢትዮጵያ የታሪክ ጠላቶች ጋር አብሮ የሚሰራ ድርጅት ህወሓት መሆኑ ስለሚታወቅ አሁን ያለው ብቸኛ አማራጭ ፈንቅልን መደገፍ ስለሆነ ኢትዮጵያውያን እየደገፉን ነው። የትግራይ ህዝብ እየደገፈን ነው። እኛ ፌደራል መንግስት የሚደግፈን የለን። ከፌደራል መንግስት ምንም አይነት ግንኙነት የለን። ያው እንግዲህ ማንኛውም የፖለቲካ ኦርንቅስቃሴ በሀገር ውስጥ ሲንቀሳቀስ የዜጎች የመጠበቅ ግዴታ የመንግስት ነው። ለፈንቅል አስተባባሪ እንደፈንቅል ሊቀመንበር መንግስት የደህንነት እንዲጠበቅ ግዴታ አለበት። ለምን ዜጋ ነኝ። ከዚህ በዘለለ ውጭ ግን በፋይናንስ ይደጎማሉ፣ እንደዚህ ይታገዛሉ የሚባል ያው የቆየ የህወሓት ስም ማጥፋት ካልሆነ በስተቀር እኛ ከፌደራል መንግስት ምንም አይነት ግንኙነት የለንም የሚል ሀሳብ ነው ያለኝ። በተለያዩ ክልሎች የተለያዩ የወጣት እንቅስቃሴዎች ተፈጥረው ለውጥ ሲያመጡ ተመልክተናል። በዚያው ልክ ደግሞ እነዚህ እንቅስቃሴዎች የተደራጀ አመራር በማጣታቸው የጉዳትና የግጭት መንስኤም ሲሆኑ ታይቷል። ፈንቅል ተመሳሳይ ጣ እንዳይደርሰው ምን አይነት ጥንቃቄ ታደርጋላችሁ? እንግዲህ ለውጥ ሲመጣ ለለውጡ አስተማማኝ እስኪሆን ድረስ የተለያዩ ችግሮች እንደሚደርሱ አሁንም እያየን እንገኛለን። ለምሳሌ ለውጥ እንኳ ቢመጣ በኢትዮጵያ ውስጥ የተለያዩ ሰው አብቀውሶች ተፈጥሯል። የተለያዩ ሰዎች ከቦታ ወደ ቦታ ከመኖሪያቸው ተፈናቅለዋል፣ ተገድለዋል። ግን እኔ ግን በዚህ ጉዳይ ላይ አንጻራዊ ነው ማለት ነው የምለው። ስለዚህ ምንም እንኳ ችግር ቢኖረውም ከህወሓት አገዛዝ ግን ይሻላል። ስለዚህ እኛም እንደዚህ አይነት ችግር እንኳ ቢገጥመንም ከህወሓት ግን አይብስም። ምክንያቱ ከህወሓት በላይ ዲክታተር የለም፣ ከህወሓት በላይ ገዳይ የለም፣ ከህወሓት በላይ ጨብጫብ የለም። ስለዚህ ህወሓት ከተወገደ የተወሰነበት ችግር ቢመጣ ግን ደግሞ ከህወሓት አገዛዝ አይብስም። ግን አይብስም ብለን ዝም አንልም። ከነበሩ ለውጦች በመማር ለውጡ አስተማማኝና ህዝባዊ እንዲሆን ከወዲሁ እየተጠነቀቅን ትምህርት እየወሰድን እንገኛለን። በትግራይ ብሔራዊ ክልል ውስጥ የተለያየ መልክ ያላቸው ችግሮች እንዳሉ ይነገራል፣ እንሰማለን፣ እናያለን። ከፌዴራሉ መንግስት ጋር ያለው ፍጥጫም እንግዲህ የራሱ አሉታዊ ተጽዕኖ አለው። በክልሉ ውስጥ የሚገኙ ችግሮች ይቀረፉ ዘንድ መወሰድ ያለባቸው ሀገራዊ እርምጃዎችና ሀገራዊ ስምምነቶች ምንድናቸው ብለው ያስባሉ? እንግዲህ እኛ ላይ እኛ እንደ ፈንቅል አቋም ህወሓት መወገድ አለበት ብለን ነው የምናምነው። በዚህ ጉዳይ ላይ ህወሓት አሁንም ህዝቡን ወደ ችግር ወደ ጦርነት ለማስገባት ጠዋትና ማታ የጦርነት ነጋሪት እየነገረ የጸጥታ ኃይሉን ሰልፍ እያስያዘ ህገ መንግስትን እየጣሰ ህገ መንግስትን በማይፈቅረው መልኩ የራሱን ምርጫ ቦርድ አቋቁሞ ወደ ምርጫ እየተዘጋጀ መሆኑን እናውቃለን። ስለዚህ በዚህ ጉዳይ ላይ ህገ መንግስት ሲጣስ ህገ መንግስት የማስከበር ግዴታ ያለበት የፌዴራል መንግስት ነው። ስለዚህ በዚህ ጉዳይ ላይ የፌዴራል መንግስት በህወሓት ላይ ጫና በመፍጠር ህገ መንግስታዊ ስርዓቱን በማፍረስ በማን አልበኝነት በንቀት እየወሰዱት ያሉ እርምጃ ለኢትዮጵያ አደጋ ስለሆነ ከወዲሁ እርምጃ ቢወሰድና አስፈላጊው እርምጃ ቢያደርግ ነው ጥሪያችን የምናቀርበው የሚል ሀሳብ ነው ያለው። አቶ አማኑኤል አሰፋ የትግራይ ክልል ፍትህ ቢሮ ኃላፊና የህወሓት ማዕከላዊ ኮሚቴ አባል ናቸው። ቀደም ብለው በተሰሙት የፈንቅል ትግራይ እንቅስቃሴ ሊቀመንበር አቶ ይማነ ንጉስ አስተያየቶች ላይ ምላሽ እንዲሰጡኝ በማሰብ ከመቀሌ በስልክ አግኝቻቸዋለሁ። አቶ አማኑኤል አስቀድመው በተጠቀሰው ስም የሚጠራ እንቅስቃሴ በትግራይ ክልል ውስጥ የለም ይላሉ። ፈንቅል የሚባል የወጣቶች እንቅስቃሴ በትግራይ ውስጥ የለም። በፈንቅል ስም ፈንቅል ማለት በጣም የጀግና ኃይለ ማርያ ስም ነው፣ የትግል ስም ነው። ስለዚህ ያንን ስም በመጠቀም የፌዴራል መንግስት ስልጣን የተቆጣጠረው ኃይል በትግራይ ክልል ላይ ብጥብጥና አመፅ ለመፍጠር ሲል ስፖንሰር የሚያደርገው በአዲስ አበባ ያሰባሰባቸው አንድ የተወሰኑ ሰዎች ቅሬታ አለባቸው። በወንጀል ከዚህ በፊትም በወንጀል ተከሰው የተፈረደባቸው የመሳሰሉ ሰዎችን አጠራቅሞ በትግራይ ብጥብጥና አመፅ ለማንሳት ያሰባሰባቸው ናቸው። በጣም በሚገርም መልኩ የፌዴራል መንግስት በህገ መንግስቱ መሰረት በሀገሪቱ ሰላምና ደህንነት፣ የህዝቦች ሰላምና ደህንነት የማስጠበቅ፣ የህግ የበላይነት የማስጠበቅ፣ የዜጎችን መብት የማክበር ግዴታ አለበት። ሆኖም ግን በጣም በሚያሳዝን መልኩ እነዚህ ሰዎች በማሰባሰብ በትግራይ ውስጥ ህጋዊ ባልሆነ መንገድ ብጥብጥ ለመፍጠር ነው። በትግራይ በሰላማዊ መንገድ መንግስትነትን መያዝ አይቻልም። ስለዚህ ህወሓት ሰላማዊ ባልሆነ መንገድ በአመፅ ነው
መውረድ የሚችለው የሚል አላማ ይዘው የሚያንቀሳቅሳቸው በፌደራል ሚዲያዎች የሚያስተዋውቃቸው አላማቸው ምናምን ግባቸውም እዛ ሚዲያዎች እየወጡ የሚነግሩን መሬት ላይ ስትመጣ ምንም የሚባቸው ሚዲ ናቸው። ግን የተለያዩ ነገሮችን ለመስራት የሚፈልጉ ኃይሎች ናቸው። እንቅስቃሴው ሊቀመንበር የሆኑ ሰው አቶ የማነ ንጉስ ይባላሉ። ከራዲዮ ጣቢያችን ጋር በነበረ ቆይታቸው የክልሉ መንግስትን የሚመራው ህዋትን በሰብአዊ መብት ረገጣና ህገ መንግስታዊ መሰረት የሌለው ምርጫ ለማድረግ በመሰናዳቱም ይከሳሉ። በክልሉ ውስጥ ከፍተኛ የሆነ ቅቡልነት አለን፣ እየተደረጉ ያሉ ህዝባዊ ቅዋሚዎችና መገዳደሮችንም የምናንቀሳቅሰውና የምንመራው እኛ ነን ሲሉ ይደመጣሉ። ማለት በትግራይ የሚደረገውን ምርጫ ህገ መንግስታዊ ነው አይደለም የሚለውን ማለት ለህዝቡ መተው ይሻላል። ህዝቡና ሆነም ግን እንዳልኩ በትግርኛ የሚናገር በፌደራል መንግስት ስልጣን የያዙ ሰዎች ተላላኪዎች ስለሆኑ እነሱ የፈለጉትን ማለት ይችላሉ። የአብይ አህመድ መንግስት እና የአብይ አህመድ ራሱ የሚነግረንን ነገር ነው። እነዚህ ሰዎች ደግሞ በትግርኛ እየነገሩ ያሉት በአረብ ሀገር የነበሩ ሰዎች የአረብ ሀገር ስራ ሰርተው የሚያገኙት አዲስ አበባ ቁጭ ነው ለመናገር በመሳደብ የሌለ ነገር እንዳለ አስመስለው ለመናገር ደሞዝ እየተከፈላቸው የሚሰሩ ሰዎች ሌላ ነገር ሊሉ አይችሉም ማለት ነው። ትግራይ ውስጥ በጣም ተቀባይነት አለን የሚሉ ትግራይ ውስጥ ተቀባይነት ያላቸው አዲስ አበባ ምን ያደርጋል? ትግራይ ላይ ተቀባይነት ያለው ሰው እኮ አዲስ አበባ አይቀመጥም። አዲስ አበባ አይደለም ያለው የትግራይ ህዝብ፣ የትግራይ ህዝብ ያለው ትግራይ ነው። ስለዚህ ትግራይ ውስጥ ሆኖ መታገል ነው ማለት ነው። በዛ ከሆነ ህወሓት ከአዲስ አበባ መጥቶ ነው ትግራይ ውስጥ ሆኖ የትግራይ ብርሃ ውስጥ ገልጾ የትግራይ ህዝብ እየተንከባከበው እየቀነበው እያሳደገው ደግኔታ ነው እና የትግራይ ህዝብ ተቀባይነት ካላቸው ወደ ትግራይ ህዝብ ግግት መምጣት አለባቸው እና የትግራይ ህዝብ ምን እንደሚላቸው ምን እንደሚያደርጋቸው ያሉ ማለት ነው። ይሄ ዝም ብሎ ማለት አሁን እኔ እናንተ አጀንዳ ያደረግነውን ጉዳይ በዚህ መልኩ አጀንዳ ለማድረግ ካልሆነ በስተቀር እንደዚህ ሰዎች በቡድን ደረጃ ነው የሚያሰራ ምንም ቁመና የላቸው በሚጠሩበት ስም ለመስራት የሚያስችል አላማ ያላቸው ተላላኪዎች ናቸው፣ ህገወጦች ናቸው። የትግራይ ሰላምና ደህንነት የህግ የበላይነትን ለማስተጓጎል የትግራይ ህገ መንግስታዊ ስርዓትን ቻሌንጅ ለማድረግ የተቋቋሙ ተላላኪዎች ናቸው። በዚህ መንገድ ደግሞ እውነቱን ልንገር የትግራይን ክልል እድሜ ልካቸውን አያዙም ማለት እድሜ ልካቸውን ወይም ስደተኞች ሆኖ እዛው ይኖራሉ ወይም ደግሞ ታንቀው ነገር የህግ የበላይነት ላያቸው ላይ ይረጋገጣል። የትግራይ ክልል ፍትህ ቢሮ ኃላፊና የህዋት ማዕከላዊ ኮሚቴ አባል አቶ አማኑኤል አሰፋንና የፈንቅል ትግራይ ወጣቶች እንቅስቃሴ ሊቀመንበር አቶ የማነ ንጉስን በአድማጮች ስም አመሰግናለሁ። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።